እሺ ጥሪ ለክርስቲያኖች ሳልነግራችሁ ቀረው ትቆጡ እንደው ብዬ አሁን ልንገራችሁ ለነፍሳችሁ ብዬ የኢሳ አምላክነት ግራ ለገባችሁ ወደ እኛ ኑ ቶሎ እናስተምራችሁ ኢየሱስ ያለውን ኑ እንንገራችሁ አምላክ አይደለሁም አታምልክ በከንቱ የፈጠራችሁን አላህን አምልኩ በእኔ ማመን ማለት በላከኝ ማመን ነው እኔ የተላኩት ይህን ላስተምር ነው እኔ የተላኩት ለእስራኤሎች ነው ላንተ የተላከው የመካው አህመድ ነው ያም በመጽሐፉ ያለው አጽናኙ ነው እንስሳ አይደለህም አትታለል በሰው እስልምናን ፈልግ ይገኛል ሰው በሰው ትገቡ ከሆነ በእስልምና ግቡ ሁልጊዜ ክፍት ነው የእስልምና በሩ እነ ጳውሎስ እንኳ እንዲህ ሲሉ አዘዙ ሁሉንም ፈትኑ መልካሙንም ያዙ መልካም ብሎ ማለት እስልምና ነበር ክርስትናን ይዘህ ተዋት ደናበር እንደ ጋሪ ፈረስ አይኑ ተሸፍኖ ቢጠሩት አይሰማ ጆሮም ደንቆሮ አምላኬ ብትሉኝ ከፊቴ ቆማችሁ እኔ እኮ ያን ጊዜ ምንም አላውቃችሁ እንደውም እኔ ነኝ መመሰክርባችሁ እናንተ አመፀኞች ብዬ የምላችሁ ሙቻለሁ አላልኩም እሄዳለሁኝ ነው ሰዎች እንዳይገድሉኝ አርጋለሁኝ ነው ከዚያም በዚች ምድር ሞት እቀምሳለሁ ነው የካህኑን ምስጢር አንተ ብትደብቀው የሰለመው ዳቆን ከውስጡ አዘለቀው የጌታ ምስጢር ነው ዝለለው ትላለህ የምታቀው መስለ ሰውን ታታላለህ በርናባስ ተመልከት ምስጢር ቃል ተመልከት ህዝበ ክርስቲያኑን የምታታልበት አምላክ አይደለሁም አታምልክ በከንቱ የጳውሎስን ይዘህ ትቀራለህ ከንቱ እያዩ እንዳላዩ ሰምተው እንዳልሰሙ መቼ ይመስላሉ ከእውነት የጠመሙ መከርኩህ ነገርኩህ ቶሎ ተመለስ በገሃነም ገብተህ እንዳትላወስ ጣዖት በዓለም ላይ ሆኗልና ከንቱ የሚያመልኳቸውም ይሆናሉ ከንቱ ያኔ የቂያማ ቀን ሲደርስ ሰዓቱ ገሃነም የካፊር ጀነት የሙስሊም ናት እንኳን ልትገባበት ገሃነም የካፊር ጀነት የሙስሊም ነው እንኳን ልትገባበት በአይንህም አታየው አጽናኝ ጳራቅሊጦስ ይመጣል ብለዋል ላኪን ለመቀበል እልህ ይዟቸዋል ላኪን ለመቀበል አናምንም ብለዋል አጽናኝ በመምጣቱ ሁሉም ተረድተዋል ላኪን ለመቀበል እልህ ይዟቸዋል ኢየሱስ ሲናገር እንዲህ ብሎ ነበር አረመን ወገኔ ተዋት ደናበር መምህር ባሪያ ነኝ ማቴዎስ እንዳለው አምላክ አይደለሁም ጳውሎስም እንዳለው አምላክ አይደለሁም ባሪያ ነኝ አልኳችሁ ሰውን አታታሉ ለእንጀራ ብላችሁ ሰውም እንቅልፋም ነው ይከተላል ሰውን አያውቀውም ኢየሱስ ያለውን እኔን ከፍ አታድርግ አታምልክ እያለ ለአምላክ ስገድ እኔን ተው እያለ ታዲያ እንዴት ወገኔ ነቢይ ታመልካለህ ነቢይን ያስገኝ አንዱ አምላክ እንትነህ አረተው ወገኔ ለነፍስ ሳሳላት ራስብ ወገኔ ለነፍስ ሳሳላት የጀሃነም ነገር ከጭንቅም ጭንቅ ናት በውስጡ ብዙ ጉድ አለባት እስኪ ወንጌል ግለጥ ባይብልን አንብበው የኢየሱስን ትምህርት እስኪ አየት አድርገው ኢየሱስ ስለሱ ምን እንደሆነ ያለው ያኔ ይገባሃል እውነቱን ታውቃለህ የኢየሱስም ወዳጅ ሙስሊም ትሆናለህ ፈጣሪ ያለውን እውነቱን ትታችሁ ከሙሴ ኦዲት ላይ ኮሮጆ አድርጋችሁ ስሙን በመቀየር ታበላሻላችሁ አላህ የሚለውን እግዚአብሔር አላችሁ ኢሳ የሚለውን ኢየሱስ አላችሁ ነብይ የሆነውን አምላክ ነው አላችሁ ሞት ሳይመጣ በፊት ካልተመለሳችሁ ሸሃዳ ይዛችሁ ካልተሻገራችሁ የሞታችሁ ጊዜ እሳት ገቢ ናችሁ ሁልጊዜ ዘላለም እዛው ነዋሪ ናችሁ